አሮሜዳ ጥላችሁኝ ቆዩ ባሻኮ አይወጡም አባዬ አደረ ምንም ችግር የለም አህያ ለአህያ ቢራገጥ ጥርስ አይሳበር የሚል ነበር ተስፋ ተበጀ ተስፋ ተበጀ አዎ በፍጥረትም ወጡ ይል ነበር ተስፋ ተበጀ ወጡ ባሻ ታውቀኝ የለ እንዴ ነኝ እስታለው እኮ እዴ ያሁን እኮ ባሰ ከፖሊስ ጣቢያ ሲدرس እዴ ምድሪቱ እኮ ጠበበችሽ እንዴ ምን ልሁን ነው አረ ምንም እንዴው ዝም ብዬ ነው እኮ ዝም ብለሽም አይደለም ያሁን በዛ በጣም ባሰ እኮ ምን ነው አንቺ ታሪክን አልጃዚራና ቢቢሲ ካልዘገቡልኝ አልሽኩ አላልኩ ባሻሙት እንኳን ከውጭ ያሉ ሚዲያዎች ቀርቶ ከሀገር ውስጥ ያሉ ሚዲያዎች ጋርም አልተገናኙም። አሃ እንጂ ቀድም ነበርሽ? የምኑ? ጋዜጣዊ መግለጫ ለመስጠቱ? ቺ እኔ ምን ብዬ ሰጣለሁ? ባለ በደለኝ ብዬ? ነውር እኮ ነው ባሻ አይባልም። ነውር ባይሆንስ? በደየሻለሁ እንዴ መፊቱ? አረ በጭራሽ ነገሩ ማለት እኮ ነው ያው ማለት ለወሬ ማሳመሪያ ማለት ነው። እኔ የምለው ከፖሊሱ ጋር ምንድን ነው የተነጋገርሽው? እኔ እኮ ፍታልኝ ባሌን አልኩት እሱም ፈታልኝ ሌላ እኔ ምን ተናገርኩኝ እ ሌላ የተነጋገራችሁት ነገር የለም ከኔ ጋራ አረ እንጂ ምን አለችኝ አለ ከሴት ጋር አሰርከው አልሽ ዴ ከሴት ጋር ታሰርኩ ያልክ አንተ ነህ አላልከኝም ና እንደውም ተገለኝ እንደሆነ አያለሁ በቃ ምን ይመጣል አረ ሰናይ ተረጋጊ እንዴ አልረጋጋም ገና ለገና በጉልበት የፈለኩትን አረጋለሁ ብለህማ ልትጫወትብኝ አይገባም ሰናይት አትጥራይ ምን ታመጣለህ እሺ የኛ ጌታ ደሞ እንግዲህ የዛሬ ስንት አመት ይሆን ከስር ቤት የተወለደው ልጅም ይመጣው ሰናይት ግን የምርሽ ነው አው የምሬ ነው እኔ የምለው ሰናይት ደው አታምኘኝም ስማ ባሻ አንተም ባምነ ሴቶችን አላምናቸው እንዴው ግን እንዴት ብለሽ እንዴት አሰብያለሽ ዴ ወንድ እኮ ከሴት ጋር አይታሰርም እንዴ ምን ወሞኝ ነሽ አንቺ እንዴ ምን ይታወቃል መጠርጠር ደክ ነው አይ ተረጋጊኝ እናት አራስ ነብር ሆንሽ እኮ ለጤናሽም ጥሩ አይደለም እሺ ባሻ ማንንም በምንም የመጣ ነገር እታገሳለሁ ባንተ የመጣ ነገር ግን ምንም ነገር አልታገስም ይሄው ገድዬ እስር ቤት እገባለሁ በቃ እንዴው ሰልኝ በእምነቴ ተወጅኛለሽ ማለት ነው ምን ማለት ነው ምን አይነት ጥያቄ ነው የምትጠይቀኝ የልጃገረድ ባሌ የእናትና የአባቴ ምትክ እኮ ነው ተው ባሻ ተው እኔ ባንተ ከመጣ ምንም ሰልዬ እኔ ምቆድሻለሁ አንተ እንዴ ምትወደኝ ብትወደኝ ኑሮማ እንደዛ አይነት ቀልድ አትቀልደኝም ነበር እኔ እንደዛ አይነት ቀልድ ፈልጋለሁ እንዴ ለጨዋታ እኮ ብዬ ነው አበባ ደሞ አበባ ምትባለው ማናት ማናት ንገረኝ አበባ ማለት አንቺን ያገኙለት ሲባላል ሰማሽም እንዴ ባሻ እኔ ነግሬሃለሁ በእውነት እኔ ባሻ ይሙት የመጨረሻ ነገራችን ይሆናል ይመችሽ ሰምቼሻለሁ አሁን ይልቅ ልጆቹን ጠርተን እንማከር ያ አንተ ደሙ ሌላ እኔ አሁን ሌላ ወሬ አቋርጣል እንዴ እሱ ይደርሳል በቃ በኋላ እንጠራቸዋለን የለንም እንዴ እየተናገርሽ የለንም አረ ይደብራል አረውነት ነው እናንተ ይደብራል ጎበዝ እንበተ ደሙ ነግበኔ ነው ደስ ሲሉ በጣም ነው የሚያስቀሉ ሁሉ ግዜም ባሊ እንዳባቴ እንዲሆን ፈልጋለሁ ትክክል ግን አይመስለኝም ለምን
ምን ችግር አለው? አየሽ የብዙ ትዳሮች ችግር ባና ሚስቶቹ ብቻ ሳይሆኑ በቤታቸው 6 ሰዎች አብሯቸው ስለሚኖሩ። 6 ሰው? አዎ 6። ሁለቱ ባልና ሚስት 2፣ የሁለቱ ባልና ሚስት እናትና አባት 4፣ አጠቃላይ 6 ነው። አልገባኝ። አየሽ ወንዱም እንዳንቺው እናትና አባቱን ሳይን ያደገው። ስለዚህ ትዳር ውስጥ ደግሞ እንደዚህ አይነት ነገር ያስፈልጋል። ትዳር የራሱ ቀለም ፍቅር ያለበት ነገር ነው። አንቺ ጭንቀሽ አምልጦ የለ እንዴ በትዳር ጉዳይ? አንዴ ጋብቻ መመር ሲናገር ሰምቼ ነው። ደግሞ በጣም ጠቃሚና ምርጥ ነገር ነው። አሃ እናትህን ሳይሆን ራሴን እንደሆነልህ ነው የምትፈልገው? እንደምን ጋባ ተረጋግጣል? አንተ ያማል እንዴ? ወደ እቴ ሳልፈልግ መጣሃል። ፈልገ ደግሞ አትጣም እንከባበር። በቃ ጣም የተጀመረ ችግር ያለበት ግንኙነት እኮ ነው። ችግሩን ይያረም ነው መሰለኝ ያለ ነው። ወይ ሳልወድርከኝ እኔ ብዙ ይወስብራታለኝ። አንቺ አረባሽ፣ አንቺ ደግሞ ገና ልጅ ነሽ። ከፊትሽ ብዙ ተስፋ ይጠብቅሻል። መንገድሽ ላይ መቆም አልፈልግም። አንተ ግን ይሁን ከአውቋጥፊ ነገር ነህ። ቀድም ካህን ነገር እንደዛ ስትጃጃል አናደከኝ ነበር። እኔ የምፈልገው ይሄኛው ትክክለኛውን እንዳልክ ነው። ያልኩሽ ሰምተሽኛል? ሰምቻለሁ። ግን ከኔ እጪ ወደ እጪ አይቻልም ብያለሁ። በቃ መጨረሻዬ በወጣትነት ተጧሪ ሆኖ መቀመጥ ይሁን ማለት ነው። ተይ እንጂ ሃና፣ ተጧሪ ሆንም በይ እንጂ። እኔና እንዳልክ እስካንቺ የተለየ ምን ነገር አለንና? እንዳልክ በግርግርም ቢሆን አማች ሆኗል። አንቺ ደግሞ አርግዘሻል። የልጁ አባት ስለሆነ በግዴታውም ቢሆን ያስጠጋሻል። እኔ ነኝ እንጂ። አንድ ነገር ልንገርሽ፣ ልጄን በጥርስ ይዤ አሳድገዋለሁ። ለልጄም ቢሆን ይሄ አውሬ አባትህ ነው ብዬ አልነግረውም። የእንዳልክም ነገር ቢሆን ገና አልተረጋገጠም። ሞኝ አትሁኚ። በረሀብና በችግር መሞት የለብሽም። ለሰውየውም ቢሆን ሽንቱ ነው፣ እንዴትም ቢሆን ያሳድጋል። የዛሬን ብቻማ አትመልከች። ሰውነቴ ቢስማማው ስጋዬ ቢወፍር፣ በሞራል ግን ተጎድቼ መኖር አልፈልግም በፍጹም። ምርጫ የለሽም። ነገሮችን እንዳመጣጡ አርግተሽ ካልተቀበልሻቸው እቺ ዓለም አንቅራ ነው የምታፋሽ። ምርጫማ አለ። እኛ ነን የሚሻለው መምረጥ አቅቶን እዚህ ዓለም ላይ የምንዳክረው። እውነት ነው። የሚሻለው እጃችን ላይ በሚያልፍ ዓለም መከራ ለምን እንጠብሳለን? አረዴ እንዴው ደግሞ ለዚህ ጠፊና አላፊ ዓለም ሲም የሰው ልጅ ተስፋው የዘላለም ከላይ ያለው ነው። ለዚህ 70 ለማይሞላ እድሜ እየተዋጨቀ እንዴት ሰው የተረጋገጠና ዘላለማዊ ተስፋውን ገድል ይከተዋል? ታዲያ ምን አሰብክ? እንግዲህ ሰብሰብ ብለን ሄደን በርጋታ እናነጋግረዋለን። እውነት ነው። ይሄ የበሰለ ሰው አስተሳሰብና አረዳድ ነው። እንዴው እስካሁን ግን እንዴት ማሰብ አለመቻሌ በጣም ይቆጨኛል በእውነት። ሐሳቡ ጠፍቶ መስሎ ነው? ሐሳቡ ሲመጣልህ ተው ይንቆሃል፣ ያዋርዶሃል፣ ክብረ ነክ ነው የሚለውን የሰይጣን ሽንገላ እየተከተለን ነው እንጂ። ልክ ብለሻል። መቼም በእግዚአብሔር በስሙ ተጠርተን ይቅርታ ተደርጎልን ሲያበቃ ይቅርታ አለማድረጋችን ግን በጣም የሚገርም ነገር ነው በእውነት። አይ ለነገሩ ይኸውልህ፣ ጥፋተኛም የነገሩ መጀመሪያ እሱ ነው። ቢሆንስ ታላቁ መጽሐፍ የሚረግሟቸውን መርቆ የሚያሳድዷቸውንም ባርኳቸው ለሚጠሏቸውም ጸልዩላቸው ይላል እኮ። ዴ ምን ይሻላል እንጂ ከባድ ነው። እንዳይከብደንማ የአምላካችንን አስቻይ ጸጋ መለመን ነው። እስኪ ሁን መቼም አሁን ጉራውን እኮ አንችለው። እኛ ምን ቸገረን? እኛ እንደ እግዚአብሔር ቃል እንሆናለን። በላዩ ላይ የእሳት በሚሰበስበው እሱ ይሆናል። እኔ ግን ብቻ ይኸውልህ፣ እኔ በድያቸው እነሱ መጣው ይቅርታ ጠየቁኝ ብሎ አብጦ እንዳይፈነዳ ብቻ። ይሄ የእሱ ምርጫ ነው። ታዲያ መቼ እናድርገው? ይኸውልሽ፣ መጀመሪያ ከልጆቻችን ጋር እንማከር፣ ጊዜውና ቦታውን ከዚያ በኋላ እንወስናለን። ባሻ፣ ልጆቹ አንስማማም ካሉስ? ለይቅርታ የማይመለስ ልብ ከኛ ወገን አይደለማ። ስሚ፣ ለይቅርታ ልቡን የሚዘጋ አንድ አለ። እሱ የወደቀው ጠላታችን ዲያብሎስ ብቻ ነው። አትሞኝ ባሻ፣ የሰዎችም እኮ ክፉ መንፈስ አለ። ስሚ፣ እውነት እኮ ነው። ጠላቶቻችሁን መርቆ ሲል የሰው ልጅ እንጂ ሰይጣንን እኮ አይደለም። ስሚ፣ የሰው ልጅ ምንም ልቡ ክፉ ቢሆን የጠነከረ ልብ ቢኖረውም ከእኛ የሚጠበቀው ማድረግ ብቻ ነው የሚጠበቀው። አይጉድ፣ ምን ነው ዓለም ሁሉ ይህ እውነት ቢገባው? ቢገባውም ከፊሉ እኮ አይቀበለውም። ለምን መሰለሽ? አምላካችን ስለሚለያይ እኮ ነው። ባሻ ደግሞ ስንት አምላክ አለ ልትል ነው? 2 አታመጣው የለ። እሺ ጉዱ ባሻ፣ ማንና ማን ናቸው ባክህ? እኔ እኮ አምጥቼ አይደለም፣ ይሄ እኮ በግልጽ የተጻፈ እኮ ነው።
سو لهولت جيتوش اللي جزا أي شيلم عندو لي ودال وعندو نيت ألال وودان دو ميت الجاليلا سو ويلك زياهير ويلك جنزة يجزال تي أنتي أنتي ونتك نكونوا باشا لك جنزة بلاندان بسوام لاكونو تاديا عالم غورا ليتو لمن يميتش الرسي مسألة شعر كفات مكينات زرينات تنقل هلو تتاقللو عباتاتشو جنزو استسلمي قوونو انت ونتك نكونو جنزو يمي ودسو الون تايلو سيهورا حق انيا يمسلال اندشون كورت ستلتو دمو بوستو تقم جنزو متبال نگر يتقلت اشتينا لج يوليش جنزو يمي ودسو جنزو نودالن ايلو نگرون كهوين عاقالغا وي ككبرغا يايزوتال تادا بزو تكتا يافرانو تكتاو تشاو نسو لامة تتحسار لغنزم مودادا تشاو هيرو سيموتو اللا تشاو النسو بميموتو سولاي چنتال سميت يلا تشاو مكنياتوم دبا تشاو غنزم نوا ويت عبيت سيطان انديت كفونا اي سنية ميگر مزندرو سيطان ميقان ابا تشاو بركا تاسو وچان لكو ايش يميگر مناگر سمي يتناسبت انكفات اونات لماس مسل يميوتو ترارا يميوردوت كلكلات يلا ابيت دغ مسكسك قبلو سي عليكسو سيملو سي غزتوس لجين انسان يكون يميرو ليلا اندا يمسلش باونات لنسو كفات يسو غوجو بيفرس سو بيتلالق بيترارد هاجر بيترامس اچن تاهل ايقوچاچو غباچو نوا تاديا هيم بمن ماشنف يچالا بنسو ميدانا حساب لاي بالمچاوت نو ديت مالت ايوليش قوسقوسو لياناغري سيموكرو زم مالت بزيم سيمطو بزيام سيمطو زم مالت ما سرجا ساينوراچوم ديو زم بلو ليكسو سيموغرو اغزيابير አለበት بلش اند ايليوا متايق وي باشا ايلي دمو منالچ ايوليش يدورن سسات تسبسبو ايلين النغدلات بلا يماكرارو ኋላ ተቀላለው ካነበሳ ጀምሩ ጉንዳን አልቀረ ወሰን ሁሉቹ በኋላ መቼም አንድ እንደሽ ወረክ ብሎ የሚናገር እንደው ወሬኛ ቢጤ አይጠፋምና መጥቶ ለኤሊዋ በቃ ለትገደይ ተወሰነብሽ በጎቢያ ይላታል ትደነግጣለች የትግባ ኋላ ተስሲላት እኔ የምለው አለች አያም በሶሰነ አዎ ንብርስ ወሰነ እንዴ ሁሉም ተቀላለ ንጅብ አሃ ጅብ ማን ንብላት ነው ያለ ሞት አዎ እንየምለ እግዚአብሔር ነበረ አለች አይ እግዚአብሔር ይለስ አሬዲያ እግዚአብሔር ከሌለ ተዋቸው አለች በኋላ ሊገሏ ሲመጡ መድሃን ያለ ድንጋዩን አልብሶ ድንጋይ አመሳስሎ አመለጠ እጭም ይበል አባባላል ያ ነው እውነት ነው ጠባቂያችን የማይተኛና የማንቀላፋ መሆኑ ነው እንጂ ሰውማ ክፉ ነው ግንኛ ከስሜት ጸድተን ረጋ ማለት አለብን باشا بني بكل شكر يلا دنگت كنفل لمتلو انت تطنقق اني اني من قفل يا رغينيا اندالك انكون يتبدل سو يقرنا تبدي يالو بلا حساب سو انكون يونا مچ غزي ساكن كنفل بلا مطاتو يتلمد نو كن بيانس انت ترقاقا ابا يندونا اندمتاقو انجي كن انديت هي يرقا حساب متالش تي سيت كوني سيت انت كحساب غا منا كنني يغنانيال انجي سما እስኪ መላስጭኝ መላካንቺ ይገኛል እኔማ ወንድነኝ አደናግረኛል ሲባላል ሰማ ለነገሩ ነትሽ ነው ይሄለም የወንዶች ሆኖ ነው ቀጣን ባሮ የጠፋው እኔ በሱ አልስማማ እንዴት እንዴት ማለት ጥሩ ነው አዳም ከምድር አፈር ተገኘ ሔዋን ደግሞ ከጎኑ ተገኘች ያው አዳም ሆነ ሔዋን ያው አፈር ነው ወንድ መራ ሴት መራ ምንም አይነት ልዩነት የለው ሰውነት ይቀድማል መቼም ሴቶች ወደ ከፍተኛ ስልጣን ሲመጡ ለውሳኔ ቸኩሉ መጀመሪያ የሚስትነት የእናትነት የህትነት ስሜት ይስማቸዋል እንዴ ምን ነው አንተ ወንዶችስ የባልነት ያባትነት የወንድምነት ኃላፊነት የለባቸው ግዴለሽም እኛ ትንሽ ግዴለሽዎች ግብታን ሳንሆን አንቀር አትሳሳት ለጥፋትስ ከሆነ እኛ አንቀርማለ ፎር ኤግዛምፕል የመጀመሪያውን ጸበልስ ይበላቸው ሔዋን ነች ጥፋት ቢሆንም እሷ አስባበት አጠፋሽ አዳም ገና ብላ ሲባል ለምን አላለም እሺ እስ እንዴት ይታያል እህት ሊሊ አቦ በእናት እንዳልክ ነገሩ መተመታ ተደፍረሰው
እህትን ይድና ዘው አፈልግ ምትፈልግበት ለነገሩ ልክ ነው ወንድ ልጅ ጅል ነው እኔ እንጂ ሊያርገኝ እንዲም ማርጎ ጅል የለም እና ጅል ባይሆን በአንድ ጊዜ ከዚህ ሁሉ ሰው ጋር ይጣላል አየሽ ጥቅም ያናወዘው ሰው እንደ ጋሪ ፈረስ ወደ ፍለፊት ብቻ እንዲም የለም በጥቅም ታውሮ እኮ ነው ይሄን ያል ገንዘብ ወርድ ግን አይደብረው እሱ አይደብረው አሁን ከመያገኘው ጥቅም ይልቅ ያባሻ ቤት መሸጥና የቤት ሰው መበተን ነው የሚያስደስተው በጣም ጨካኝ ነው ጭካኔ የሚለው ቃል ለሱማ የማረክ ስሙ ነው ትንሽ እንኳን ኳይ ሰቀጠጠው እና ይሄን ነው በይቅርታ ብንታረቀው የምትዩ ስሚ ይቅርታ ማይገባው ሰይጣን ብቻ ነው በይታዩ ለከል ጅሻባት ነው እኔ እኮ ቀድመም ተናግሬያለሁ ሜዳው ደግኩት እኔ ብቻ ነኝ ብዬ ነበር አይ ማንንም አይረዳኝም ሐሳቤን ሳትረጂ ባልገባሽ ነገር አትነፋረቂሽ የኔ ሐሳብ ሰላም ብቻ ነው ወይ ዋሻ ሰላምንማ ማን ይጠላል እንዴ ሞልቶ ተርፎ የሰላም ጠላቱ አቁ ብዙ ነው እንደዚህ እንዳራጣ በዳሪው አሁን ይሄንን ሰው የፕሮግራም አሲጅልንና በቃ በሰላም ቁጭ ብለን ብንነጋገርና ችግሩን ብንፈታውስ እሺ ይላል ብለው ነው እንዴ ለምን እሺ አይልም እንኳን ግለሰብ ቀርቶ አገራት እንኳን ከስንት ርምስ በኋላ ለርቅ ይቀመጡ የለም እንዴ ታዲያ በራሳችሁ መንገድ መሞከር ነው እኔ ምን እረባቸዋለሁ እንዴ ከታፎ ዛሬም ቅያሜ ላይ ነሽ ምን ያስቀይመኛል እንደሌለ አልወለዳችሁኝ ለምን ታምኑኛላችሁ ወይ ከተፎ ደሞ ተነጋግረን ጨርሰን የለም እንዴ እኔ እንጃ ብቻ በጣም ደብሮኛል እንዴት ከናንተ ጠላት ጋር ታብራለች ብላችሁ ታስባላችሁ ታይ እንጂ ከታፎ አባትሽ እኮ ነው ምን ነው ያኔ አባትማ አፈር ገብቷል እሱ ቢኖርማ መች እንደዚሁን ነበር አንድ ተከራካሪ ቢኖረኝ ኖሮ ነገር እንደዚህ ባልተገለበጠ ነበር ከተፉ በሞቴ አለፈ እኮ በቃ የኔንም ሆድ አታባቢው ባክሽ ደሞ እኮ ጥፍት ስትይብን አጀም ዘንድሮ ገንዘብ የማይለውጠው ሰው የለም ብለን ሰግተን ነው ደሞ ጠረጠርናል እንጂ ሆንሻላል ምንድነው እሱ አይደል እንዴ ታዲያ የሚደብረው እኔ ለእናንተ አንገቴን ሰጣለሁ እናውቃለናው ታይሰንዬ አታቂም ባዳነት እንዲሰማኝ ነው ያደረጋችሁት እንዴት አባቴ አጋዛችሁን ቤት እኔ ልጁ ከጠላታችሁ ጋር አብሬ ሸጣለሁ ነውር እኮ ነው በቃ ከዛሬ ጀምሮ ውሾን ያነሳ ውሾ ይሁን በቃ ይቅር አይ ግን ይሄ ሰው ያያችሁት የረጨብን ምርዝ እንዴት ቀጣንበራችንን እንዳጣው ረ በከተፉ በሞቴ ከልብሽ ይቅር በይን እንዴ አረ እኔ ስለምወዳችሁ ነው ቅሬቴን የተናገርኩት ፒስ በቃ ይመቻቹ ከተፎ እንደው በአማርኛ ብንታረቃ ይሻለው ወይ ባሻ ደሞ ህጅናቴ ከተፎ ልጆቹ እዚህ ቀጥሎ ካለው ሁለቱ ክፍል አሉ ኑ ተብላቸዋል ብለሽ ጠርተሻቸው ነይ ቶሎ በይ እናቴ ቶሎ በይ